ማብራትና ማጥፊያ ሌላኛው የፈጠራ ስራው ነው። ርቀት ሳይገድበን መብራት እንድናበራና እንድናጠፋ የሚያስችል እድል የሚፈጠር ተግባርም አለው። አካል ጉዳተኞች እና ደግሞ አንዳንድ ጨለማ የሚፈሩ ሰዎች ሊኖሩ ይችላሉ። መብራታቸውን በተኙበት ለማጥፋት ወይም ደግሞ የሆነ ስራ እየሰሩ እያለ ራሱ ማብራትና ማጥፋት እንዲችሉ ከ20 ሜትር ርቀት ነው የሚሰራው። በብሉቱዝ ነው የሚሰራው። በብሉቱዝ መጀመሪያ ብሉቱዛቸውን ይከፍታሉ። ከዛ ስካን ያደርጋሉ። ሁለት ኔሞች ይመጣሉ፣ ሜክ ዘ በልብ ኦን እና ሜክ ዘ በልብ ኦፍ የሚል። በምነካበት ሰዓት አምፖሉ ይበራል እና አምፖሉ ደግሞ ማጥፋት ከፈለግኩ ብሉቱዙን ሪፍሬሽ አደርጋለሁ፣ ዘግቼ ከፍተዋለሁ። ከዛ ሜክ ዘ በልብ ኦፍ የሚለው ነካዋለሁ። ለማብራት ከፈለግኩ ኦን የሚለው ነካዋለሁ፣ አምፖሉ ይበራል። ለማጥፋት ከፈለግኩኝም ደግሞ ምን አደርገዋለሁ? ኦፍ የሚለው ነክቼ ማጥፋት እችላለሁ ማለት ነው። እና ይሄ የሰራሁበት ማቴሪያሉ ሌሎች እቃዎቻቸው የጎደሉ ስልኮች ተጠቅሚያለሁ፣ ብሉቱዝ ኔሙን ብቻ ለመፈለግ። ይሄ ቅድም ካሳየኋችሁ ትንሽ ለየት ይላል። የሚለየው ምንድን ነው? ዲስታንስ ሊሚትለስ ነው። በየትኛውም ሀገር ሆነን የቤታችን አምፖል ማብራትና ማጥፋት እንችላለን። ቀጥታ በሚደውልበት ሰዓት ይበራል ማለት ነው። ሊጠራ ነው። እንደዚህ ማብራት እችላለሁ።